everyone, welcome to Infotech Addis channel. ቻናላችን የእንግሊሽ ቲዩቶሪያል ለጀማሪዎች እየሰጠን እንገኛለን። ሰባት ኤፒሶዶች ከዚህ በፊት የሰራናቸው አሉ። ገብታችሁ ከዚህ ጋር ሪሌትድ ስለሆኑ ብታዩዋቸው ከዚህኛው ጋር ያላቸውን ሪሌሽን መረዳት ትችላላችሁ። ለቻናላችን አዲስ የሆናችሁ በአጭር ጊዜ እንግሊሽ ከኛ ጋር መማር የምትፈልጉ ጀማሪዎች ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። በዛሬው ኤፒሶድ ይዘንላችሁ የመጣነው ቴንስ ወይም ደግሞ ዋናው የእንግሊሽ ፓርት ማወቅ ያለብን ቴንስ የምንላቸው ነው። ፕሬዘንት ቴንስ፣ ፓስት ቴንስ እና ፊውቸር ቴንስን ይዘንላችሁ መተናል። እያንዳንዱ ደግሞ ምን አይነት ፎርም አለው? ፓስት ቴንስ፣ ፊውቸር ቴንስ እና ፓስት ቴንስ፣ ሲምፕል ኮንቲኒየስ፣ ፐርፌክት እና ፐርፌክት ኮንቲኒየስ የሆኑ ቴንሶች አሏቸው። የፓስትም የፕሬዘንትም የፊውቸርም። ይሄን መጽሐፍ ቻናላችን ላይ ፖስትላችኋለን። ዲስክሪፕሽን ላይ ኮሜንት ስር የእንግሊሽ የምንማርበት የቴሌግራም ቻናል ይኖረናል። ለቻናላችን አዲስ ሆናችሁ ድጋሚ ሰብስክራይብ አድርጉን። ዋናው ቴንስ ስንል ምንድነው? ንግግር ላይ ኦር ደግሞ ፈተናም ላይ ሊሆን ይችላል የአሁን ጊዜ ነገሮችን ስንናገር የበፊት ጊዜ ኦር ደግሞ የድሮ ታሪክ ስናወራ በተጨማሪም የወደፊት ወይም ደግሞ ፊውቸር ስናወራ ምን አይነት ቴንስ ነው መጠቀም ያለብን ነው። የአሁን ጊዜ ፕሬዘንት ቴንስ፣ የበፊት ጊዜ ፓስት ቴንስ፣ የወደፊት ፊውቸር ቴንስ ማለት ነው። የአሁኑን ነገር ሳወራ ምን ቴንስ ነው የምጠቀመው? ፕሬዘንት ቴንስ፣ የወደፊቱን ፊውቸር ቴንስ፣ የበፊቱን ደግሞ ፓስት ቴንስ እንጠቀማለን። በዚህ ጋር ምንድነው ለሶስቱም ዲፈረንሳቸው በምን ላይ ነው የተመሰረተው? በጊዜ ነው፣ ታይም ነው የተመሰረተው። ስለ ትላንትናም ካወራው የበፊት ነገር ነው የማወራው። ማለት የታይሙ መራቅና መጨመር ሳይሆን አሁን ነገ ስለማደርገውም ነገር ባወራ ፊውቸር ነው የማወራው። የዛሬን ነገር ሳወራ ደግሞ ፕሬዘንት ወይም ደግሞ የአሁን ጊዜ አወራለሁ ማለት ነው። እንግሊሽ ቴንሶች በሶስት ቴንስ እንከፋፍላቸዋለን። ፓስት ቴንስ፣ ፕሬዘንት ቴንስ እና ፊውቸር ቴንስ። ግን 12 ዲስቲንክት ግራማቲካል ስትራክቸር አላቸው። 4 ለፕሬዘንት ቴንስ፣ 4 ለፓስት ቴንስ እና 4 ለፊውቸር ቴንስ ተከፋፍለዋል። 12ቱ ቴንሶች ለዲፈረንት ፐርፐዞች እንጠቀምባቸዋለን። ፕሬዘንት ቴንስ ውስጥ 4 ቴንሶች አሉን ኦር ደግሞ ዲፈረንት ዌይ አለን ፐርፐዝ የሚያሳየን። ፊውቸር ቴንሱም 4 ዌይ አለን፣ ፓስት ቴንስም 4 ዌይ አለን ማለት ነው። ወደ መጀመሪያ ፓስት ቴንስን እንይ። ፓስት ቴንስ ማለት የበፊት ነገር ማለት ነው። ኦልሬዲ ያለቀ ነገር ተግባራዊ የሆነ ነገርን በምን ቴንስ ነው የምንገልጸው? በፓስት ቴንስ ነው። እና አሁን ዛሬ ላይ ሆኜ ሳወራ ያ ድርጊት ተከናውኗል። ያ ማወራው ነገር ኦልሬዲ ተከናውኗል። ፓስት ቴንስ የምንወስደው ነገር ኦልሬዲ ላለቀ ነገር ነው። ኦልሬዲ ተከናውኖ ላለቀ ነገር ነው። የአሁኑን ፕሬዘንት ሞመንቴን ወይም ደግሞ አሁን ላይ ምንም አይነት ኢፌክት የለውም። ኦልሬዲ አልቋል። እስካሁን የሚቀጥል ነገር አይደለም፣ አልቋል። ላይክ የፓስት ሲቹዌሽኑ ያለቀ ነገር ሆኖ ሲሆን ፓስት ቴንስ እንጠቀማለን። የሆነ something happened, something was happening, something was happening at a certain time ማለት ነው። በሆነ ሰዓት ላይ የሆነ ነገር happen እያደረገ ነበር። ያ happen የሚያደርገው ነገር ደግሞ continuous ሊሆን ይችላል። that means 4 way አለው። በፓስት ቴንስ 4 way አለን ስንል አንደኛው already something happened, already happen አድርጓል። ያ ድርጊት already ተፈጥሯል። something was happening at the certain time in the past. something was happening ስንል ደግሞ ያ ድርጊት ቀጣይነት የነበረው ድርጊት ነበረ። በተወሰነ ሰዓት ላይ ያ ድርጊት እየተከናወነ ነበረ። something had happened before the past event. had happened ስንል ደግሞ የሆነ past event በፊት ደግሞ የሆነ ሌላ ድርጊት ተፈጥሮ ነበረ። something had been happening ደግሞ continuous የሆነ ወይም ደግሞ ድግግሞሽ ያለው ተግባር ከሆነ ስፔሲፊክ የሆነ ፓስት ኢቨንት በፊት ወይም ደግሞ ሌላ
የበፊት ድርጊት በፊት ያ ድርጊት በድግግሞሽ ወይም ደግሞ ቀጣይነት ባለው መንገድ እየተከናወነ ነበረ አንደኛው ምንድነው ኦሬዲ የሆነ ነገር happen አድርጓል ተፈጥሯል ሁለተኛው ምንድነው በሆነ ስፔሲፊክ ሰርቴን ታይም ያ ድርጊት ቀጣይነት ባለው መንገድ ወይም ደግሞ continuous tense የምንላቸው ነገሮች ናቸው ያ ድርጊት ቀጣይነት በነበረው ፎርም ከተወሰነ ጊዜ በፊት happen አድርጓል ተፈጥሯል ሶስተኛው ያ ድርጊት ከሆነ ሌላ ድርጊት በፊት ተፈጥሮ አልቋል አራተኛው ደግሞ ያ ድርጊት ከሆነ ሌላ ኢቨንት በፊት አልቋል ያ ድርጊት ግን ቀጣይነት የነበረው ድርጊት ነበር አንድ ያርገነው የምንጨርሰው ድርጊት ሳይሆን ቀጣይነት ወይም ደግሞ continuous የነበረ ሚለው ነው የሚያሳየን እነዚህ አራት ናቸው እነዚህ አራቱ ዌዎች በፕሬዘንት ቴንስም በፊውቸር ቴንስም ተመሳሳይ ፎርም ይዘው ነው የሚቀጥሉት so past simple affirmative form አለን ለምሳሌ ሳብጀክታችን I ስንል affirmative ወይም ደግሞ ኔጌቲቭ ያልሆነ ፖዚቲቭ የሆነ ትርጉም የሚሰጠን I liked that class this is additional information I liked ብለን I liked her ልንል እንችላለን I liked the auditorium ልንል እንችላለን like ያደረግነው there is something ያ additional information ነው እኛ ግን verb ላይ ስለሆነ concentrate የምናደርገው verb 1 plus ed verb 1 plus ed or ደግሞ verb 1 plus d ለምሳሌ in case of like already is ስለነበረው d ብቻ ነው አድ የምናደርገው in case of help ደግሞ ed ነው አድ ያደረገ ሄደው plan ላይ ed dream ላይ ed whistle ላይ d ብቻ ነው worked ላይ ed sounded ላይ ed played ላይ ed ነው አድ ያደረገው so verb 1 plus ed or ደግሞ d ብቻ አድ ልናደርግ እንችላለን ሌላ ደግሞ የቨርቦች ቶታሊ ለምሳሌ speak spoke ሊሆን ይችላል past formu began ሊሆን ይችላል past formu ይሄንን እያየን እንሄዳለን so እዚህ ጋር I liked that class ስንል affirmative የሆነ positive የሆነ ሴንቴንስ ነው እየገለጸን የነበረው ያንን ክላስ ወድጀው ነበረ የበፊት ነገር ነው የሚገልጽልን የፓስት ነገር የበፊት ፍላጎታችንን ነው የሚገልጽልን አሁን ላይ አልቋል ያ ነገር ምክንያቱም ያ ክላስ ያለቀ ነገር ነው ምክንያቱም past tense ተጠቅመን ነው እየተናገረን ያለው ነው you helped me learn a lot so በፊት ላይ በደንብ ረድታኝ ነበር ወይም ረድተሽ ነበረ ይሄ you ስንል ደግሞ ፕሉራልም ሊሆን ይችላል እንድማር በደንብ ረድታችሁ ነበር የሚለውን ይገልጽልናል we planned to visit Croatia የበፊት ኢቨንት ነው እየገለጽን ያለ ነው አቅደን ነበረ ክሩሻን ለመጎብኘት አቅደን ነበር ኦሬዲ ያለፈ እቅዳችንን ነው የምንገልጽልን ካሁኑ ጋር ምንም ሪሌሽን የለንም በቃ አቅደን ነበረ they dreamed of a better tomorrow አልመው ነበር የተሻለን ነገን he whistled very loudly በጣም whistled ስንል ማፏጨት ነው አይደለ so በድምጹ like በጩኸት አፏጭቶ ነበር or ደግሞ ድምጽ ከፍ ባለ ድምጽ አፏጭቶ ነበር የሚለውን ነው የሚገልጽልን ነበር past ነው የበፊት ነገር ነው past ስለሆነ ነበር she worked all night ሙሉ ሌሊቱን ሰርታ ነበረ it sounded horrible ድምጹ በጣም ያስጠላ ነበረ ማርታ played football ማርታ ኳስ ተጫወት ነበር ሁሉም ነበር በአማርኛ ስንወስደው ነበር የፓስት ወይም የበፊት ነገር ነው እየገለጽን ያለ ነው so past simple እዚህኛው ጋር ምን አይነት ፎርም አለን past simple ወይም affirmative ፎርም አለን past simple question form አለን past simple negative form አለን and then past simple negative question form አለን አራት ፎርሞች ነው ያሉን so መጀመሪያ affirmative አለን positive ማለት ነው ወይም ደግሞ ምንም positive ማለት ኔጌቲቭ የሌለው ነገር or ደግሞ ቀጥታ ምናናገረው ነገር አሁን I liked it ሲሆን ጥላቻን ሳይሆን የምንገልጸው መውደድን ስለሆነ affirmative ወይም positive ን ይገልጽልናል past simple question form ላይ what did I come here for
what did you like the why did you like the film? Why did we win? How did they know we would be there? Where did he go? Why did she say? What did she say actually? እዚህ ጋር የተጠቀምነው ነገሮች ለምሳሌ what, how, where እና why ነው። so blank did I come here for? why ነው የሚሆነው what አይደለም። why did I come here for? ለምንድን ነው እዚህ የመጣሁት? so እዚህ ጋር ደግሞ የምንለየው ነገር ምን መሰላችሁ? የአንድ past tense እዚህ ጋር በዲድ ስለገለጸልን እዚህ ጋር ያለን verb present tense ነው የሚሆነው። እዚህ ጋር ዲድን ተጠቅመን ተመልሰን እዚህ ጋር verb ቱን አንጠቀምም። so ይሄ a tip ነው። blank did you like the film? why did you like the film ሊሆን ይችላል። ለምን ፊልሙን ወደድሽው ወይ ወደድከው የሚለውን ማለት ነው። blank did we win? how did we win? ወይም ደግሞ what did we win ሊሆን ይችላል። ምን አሸነፈን ወይም ደግሞ እንዴት አሸነፈንም ሊሆን ይችላል። blank did they know? what did they know? ምን ያውቁ ነበር? blank did he go? where did he go? ምክንያቱም go መሄድን ስለሆነ ቦታውን ስለሆነ where እንጠቀማለን። so እዚህ ጋር what any wh questionዎች ኖረው didን ከተጠቀምን ቀጣይ ያለው verbaችን verb 1 ነው የሚሆነው። so past simple question form ሲሆን እንደዚህ ነው የሚሆነው ማለት ነው። past simple negative form በሚሆንበት ሰዓት I did not learn I did not learn enough. I did not. so negative የሚያደርግልን not የሚለው word ነው። you did not tell me about the play. we did not want another drink. they did not know how to open the door. so negativeን በnot ከቨርቡ በፊት ኖትን ኔጌቲቭ ያደርገዋል። I did not learn ማለት learn ኔጌቲቭ አደረገው ማለት ነው። ቴልን ኔጌቲቭ አደረገው። ኤቭሪቲንግን ኔጌቲቭ ያደርግልናል ከቨርቡ በፊት ኖትን በመጠቀም ማለት ነው። ሌላው ደግሞ ኔጌቲቭ ኩዌስቸን ፎርም ሲሆን how did you not hear me shouting? እዚህ ጋር ከቨርቡ በፊት ኖትን ተጠቀመ። blank did we not pass the test? why did we not pass the test? ለምንድን ያላለፍነው ፈተናውን? so እዚህ ጋር verb 1 ነው የምንጠቀመው but ከፊቱ ኔጌቲቭ question ሲሆን ዲፍረንሱ not ኔጌቲቭ ያደርግልናል ማለት ነው። so እዚህኛው ጋር did not ወይም ደግሞ did notን didn't አድርገን መጠቀም እንችላለን። so did not አሁን እዚህ ጋር why did we not pass the test ሳይሆን why didn't we pass the test ብሎ shortly መግለጽ እንችላለን ማለት ነው። why didn't የሚለውን so didn'ትን መጠቀም እንችላለን። why didn't I buy the right milk? why didn't they understand የሚለውን እንደዚህ didn't አድርገን ኔጌቲቪቲውን መግለጽ እንችላለን ማለት ነው። በተመሳሳይ present tense እና future tense አራት ፎርም ነው የሚኖረው። simple የሆነ affirmative ይኖረዋል፣ ኔጌቲቭ ይኖረዋል፣ ከዛ simple negative question ይኖረዋል፣ simple negative question without contradiction ይኖረዋል ማለት ነው። so ኔጌቲቭ ፎርሙ ኔክስት ኤፒሶድ ላይ የፕሬዘንት ቴንስ እና የፊውቸር ቴንስን እናያለን። ለቻናላችን አዲስ የሆናችሁ እንግሊሽ ከኛ ጋር መማር የምትፈልጉ ሰብስክራይብ አድርጉን፣ ላይክ አድርጉ።